ከዜናዎቹ ጋር ዘመን በየና አብራችሁ ቆይት አደርጋለሁ በመጀመሪያም በደቡብ ኢትዮጵያ ክልል በሩብ አመቱ ለ28406 ስራት ዜጎች የስራ እድል መፈጠሩን የክልሉ ስራ ድል ፈጠራና ኢንተርፕራይዞች ልማት ቢሮ አስታወቀ ቢሮው የሩብ አመት አፈጻጸም ግምገማውን ያካሄደ ሲሆን የቢሮው ኃላፊ አቶ ቢረጋ ብርሃኑ እንዳሉት በተያዘው አመት ስራ እንደሌላቸው ለተለዩ 222,000 ዜጎች የስራ እድሎችን ለመፍጠር ታቅዶ እየተሰራ ይገኛል። በዋናነት በግብርናው መስክ በገጠር የሚገኙ የወል መሬቶች በበጋና በክረምት ወቅት በተለያዩ የሰብል የአትክልትና ፍራፍሬ መስኮች ወጣቶችን በማደራጀት ወደ ስራ የማስገባት ጉዳይ ትኩረት ተሰጥቶት እየተሰራ እንደሚገኝ ተናግሯል። እንዲሁም በከተማ ግብርና በቡናና ሻይ በእንጨትና ብረታ ብረት ዘርፎችና በተለያዩ መስኮች መሰማራት የሚፈልጉ ወጣቶችን በማህበር የማደራጀት ስራ እየተሰራ መሆኑንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው አሁን ደግሞ በዝርዝር ወደምንመለከተው የሀገር ውስጥ ጉዳይ እናልፋለን። ሀገር በቀል የፈጠራ ስራዎች ወደ ተግባር ተለውጠው ውጤት እንዲያስመዘግቡ ለማስቻል ለዘርፉ ምቹ ምህዳር በመፍጠር ለጀማሪ የፈጠራ ባለሙያዎች ዘላቂነት ያለው ሁለንተናይ ድጋፍ እንደሚያስፈልግ ተገለጸ ቀደም ባሉ ጊዜያት ለጀማሪ የስራ ፈጣሪዎችን ያካተተ የፖሊሲና የድጋፍ ማቀፍ ባለመኖሩ ተቃውማዊ ስኬቶችን በተገቢ ጊዜ ለማስመዝገብ አዳጋጅ እንደነበረም ተጠቅሟል ታሪክ ለሰንበት ዝርዝሩን አዘጋጅቶታል አሁን ደግሞ ከውጭ ምንጭ ወዳገኘ ነው የቢዝነስ መረጃችን እናልፋለን ቦይንግ በኪሳራ እያሳለፈ ባለው ዓመት ውስጥ የመከላከያ ክፍልን ለመምራት እየታገለ እንደሚገኝ ተገለጸ በአቅራቢዎች ስተትና በከፍተኛ የማምረቻ ወጪዎች እንደ ኤርፎርስ አንድ ና የናሳ ላይነር ካፕሱል ባሉ መርሃ ግብሮች የ17 ቢሊዮን ዶላር ኪሳራ የደረሰበት ቦይንግ በአስገዳጅ ውል ምክንያት አሁንም ስራውን ለመቀጠል ተገዷል የአውሮያን አጣጠር በ2022 44 ቢሊዮን ዶላር ኪሳራ ያስተናገደው ድርጅቱ የመከላከያ ክፍሉ ብቻ በዚህ ዓመት የ933 ሚሊዮን ዶላር ኪሳራን አስተናግዷል ከዚህ ውስጥ ሁለት ኤርፎርስ አንድ አውሮፕላኖችን በመገንባት 482 ሚሊዮን ዶላር ኪሳራ ሲያስተናግድ 315 ሚሊዮን ዶላር ደግሞ ምንነቱ ባልታወቀ የሳተላይት መርሃ ግብር ሳይጠፋ እንዳልቀረ ነው የተገለጸው ዘገባው የሮይተርስ ነው ለ ለሳቱ ያዝናቸው ቢዝነስ ዜናዎች እነዚህ ነበሩ ጠና ዝግጅቶች ጋር መልካም ቆይታ